አንድ የ13 አመት ልጅ ብዙ አይነት ጾታ ነው ያለኝ ብላ እንዳለችኝ ማለት ነው ኢትዮጵያዊ። ዛሬ አንዱ ነገ ሌላው መሆን ይችላል። ጧት ወንድ ከሰዓት ሴት ደሞ ቀላይ ካስጠላኝ ምንም አሁን ከዚህ የበለጠ አደጋ ሀገራችን ላይ ተጋርጧል ብዬ አላስብም። ኢትዮጵያ ሳትፈርም የቀረችውን የሁሉን አቀፍ የወሲብ ትምህርት አጀንዳ ማስፈጸም ግዴታ ይሆናል። ልጆቻችንን ወሲባዊ አስተሳሰብ እንዲኖራቸው በዛ አይዲዮሎጂ የማጥመቅ ስራ ነው። በእነሱ አይዲዮሎጂ አናንም ዊጀስት ሳይን ወጣን ነው የምንፈርመው። ሲያውጮች ነገር እነሱ ፈርመው የሚያስተላልፉት ነገር በትውልድ ላይ ጥሎ የሚያልፈውን ጠባሳ ማሰብ አለባቸው። ሁሌም ለፊርማ ስክሪፕቶቻቸውን ሲያነሱ እዛ ውስጥ ያለውን ነገር ሁሉ በደንብ አጥነውታል ወይ? ኢትዮጵያ እዚህ ውስጥ ኖ የማለት ድምጽ እንዳላት ሊታወቅ ይገባል። ማለት ድምጿ ሊታሰማ ይጠበቃል። ነገ ልጆቼ ግብረሰዶማዊነትን ወይ ልጆቼም ግብረሰዶማዊነትን በቃ እንዲማሩ በትምህርት ቤት የሚሆንበት ነገር በአንድ ሰው ፊርማ እንዲጸደቅ አልፈልግም። አገራችንን የተሻለች ሀገር የማድረግ እኮ ነው ሁላችንም ምኞትና አንዱ አንዱ ኖ ሲለው ለምን ኖ ተባልኩ አገር ይያዝልኝ ማለት የለበትም። ምን ስልጣን የተደፈረ ማለት የለበትም። ተለይ ደግሞ ለንደን እንደ አፍሪካ ያሉ ሀገሮች ቴምትድ እንዲሆኑ እንደዚህ ነገር ላይ እንዲፈተኑ ሊያረጋቸው የሚችለው ከእንደዚህ አይነት ስብሰባዎች የሚያገኙዋቸው ወይም ከእንደዚህ አይነት ስምምነቶች የሚያገኙዋቸው ኢኮኖሚካል ጥቅም ከፍ ሲል እና ምናልባት ማህበረሰቡ ይሄን ጉዳይ በደንብ አሁን እኛ እንዲነቃ ነው ስለሆነ ምንሰራው ምን አይነት ኮሚትመንት ውስጥ እንደከተቱ ንብረተሰቡ ማከሆነ ተፈራርመው እንደዚህ አይነት ፋይናንሻል ፋይዳውን ብቻ በማየት እንዲስማሙ ሊያረጋቸው ይችላል የሚል ሐሳብ አለኝ። እና አሁንም ቢሆን ይሄንን እኛን የሚሞግቱ ሰዎች ይኖራሉ። በቃ ምን ችግር አለው? ይሄን ያክል ጥቅም ካለው ፋይናንሻሊ ምናገኘው ጥቅም ምን ችግር አለው ብንፈርም? ምን አይነት ጫና ያመጣብናል? የግድ ግብረሰዶማዊውን ብሎ ሊያስገድዱን ይችላል የሚል ነገር ይኖራልና ከዚህ አንፃር ማህበረሰቡን አሁን ደግሞ ኢትዮጵያ ላይ በጣም በግልጽ ያያየን ያለነው ነገር የማህበረሰቡ የሞራል ስታንዳርድ በተለይ ዘረኝነትና ሌሎች ጥላቻ ላይ መውረዱ ዝቅ ማለቱ ምን ያክል ውጥንቅጥ ውስጥ እንደከተተን ያያየን ነው። በዘረኝነትና በጥላቻ ስለተሞላ ማህበረሰቡ ከፍተኛ የሆነ ኢኮኖሚያችንም የተናጋበት ሁኔታ ነው ያለውና አሁን ደግሞ ከዛ አልፎ በእንደዚህ አይነት በረከሱ መንገዶች ሞራል ስታንዳርዳችን ቢወርድ ምን ያክል ከፍተኛ የሆነ ጉዳት እንደሚያመጣ ሁሉም ሰው ይገነዘባል ብዬ አላስብና እስቲ ይሄን እንዴት ታየዋለ? ምን አይነት ችግር ውስጥ ነው ውጥንቅጥ ውስጥ ነው ማጥ ውስጥ ነው የሚከተን? በጣም ከፍተኛ ችግር ውስጥ ነው የሚከተን። እንዳውም ወደ ወርዶ ህብረተሰብ ውስጥ የሚያመጣውን ችግር መናገራችን የበለጠ ነገሩን ግልጽ ያደርጋልና አሁን ነገ ከነጎዳ የሚሆነው ምንድነው? በየትምህርት ቤቶች ያኔ سنቃወሙ የነበረውን ኢትዮጵያ ሳትፈርም የቀረችውን የሁሉን አቀፍ የወሲብ ትምህርት አጀንዳ ማስፈጸም ግዴታ ይሆናል። እና ምን ማለት ነው? ሃይ ስኩሎቻችን ኤሌመንተሪ ትምህርት ቤቶች ወይ ማንኛውም ደረጃ ትምህርት ቤቶች ውስጥ ስለ ግብረ ሰዶም ልጆቻችን ይማራሉ። ማለትም ግብረ ሰዶማዊነት ተፈጥሯዊ እንደሆነ ልምምዶቹ ምን ምን አይነት እንደሆኑ መገለጫዎቹ ምን ምን አይነት እንደሆኑ እንደገና ጾታ ብዙ አይነት እንደሆነ ባለፈው 120 ነው እንደዛ ብለን ያልነው እነዛን ሁሉ ጾታ መቀየር እንደሚቻል ነብታቸው እንደሆነ እና ይሄ ደግሞ ሌላው የዚህ አግሪመንት ወይንም የዚህ ስምምነት ሌላው አደገኛው ፓርቱ ምንድነው? የቤተሰብን ኃላፊነት የቤተሰብን አደራ ደግሞ የሚደፈጥጥ ነው። ማለትም ያለ ወላጆች ፈቃድ ልጆች እንዲህ አይነት ትምህርት ይሰጣቸዋል። ትምህርቱ መሰጠት ብቻ አይደለም፣ ያንን ደግሞ በህይወታቸው ላይ ተግባራዊ ማድረግ ሲፈልጉ ያለ ወላጅ ክልከላ ጾታቸውን መቀየር የሚችሉበት እንደገናም ደግሞ ግብረሰዶማዊ ለምዶች ለማመዱበት ከለጋድሚያቸው ጀምሮ ማለት ነው፣ ገና ከአስር እድሜ በታች ጀምሮ ማለት ነው እንዲለማመዱ ሁኔታዎች እንዲመቻቹ ማድረግ ግዴታ ይሆናል። ሌላው ውርጃ ገና በለጋድሚያቸው በነጻነት እንደልብ ሴክስ እንዲያደርጉ ወሲብ እንዲያደርጉ አልፎ ተርፎም ደግሞ ሲያረግዙ ደግሞ በነጻነት ውርጃን እንዲፈጽሙ ሁኔታዎች እንዲመቻቹ አስገዳጅ ይሆናል።
ባለፈው ውይታችን ማስተዋወሱ አንድ በጣም ይገርመኝ ነገር ወሲብ መች ማድረግ እንዳለባቸው ህፃናት ሳይቀሩ የራሳቸው የመወሰን መብታቸው እንደሆነ ትክክል እሱ ነው ሁሉን አቀፍ የወሲብ ትምህርት ማለት ይሄ ነው እና በእንዲህ አይነት አስተሳሰብ ኢንዶክትሪኔት ማድረግ ልጆቻችንን ወሲባዊ አስተሳሰብ እንዲኖራቸው በዛ አይዲዮሎጂ የማጥመቅ ስራ ነው በእነሱ አይዲዮሎጂ በገንዘብ ስም ማለት ነው እና አሁን እየጠየቅን ያለ ነው ገንዘቡን አንኒ ኮንቴንቱ ይነበብ አንድ የአፍሪካ ዲፕሎማት ሰሞኑን ሲናገሩ የሰማሁት በጣም ነው ልቤን የነካው we africans don't read አሉ ቃል በቃል we africans don't read ያን ሀገር ዲፕሎማት ናቸውና በጆሮዬን የሰማኋቸው አናነብ we just sign ሮጠን ነው የምንፈርመው እነዚህ ሰዎች ደግሞ በግልጽ እኮ ግብረሰዶማ የሚል ቃል እኮ የለው ግን sexual and reproductive health and rights አውሮፓ ህብረት እንዴት ዲፋይን እንዳደረገው መቼ መሰለ አሁን መስከረም ላይ እንዴት አርጎ ዲፋይን እንዳደረገው ላምብብል እንደዚህ ነው የሚለው sexual and reproductive and rights sexual reproductive health and rights SRHR ይልና the EU when the European Union defined SRHR to encompass sexuality education sexual orientation and gender identity SRHR ሲል አውሮፓ ህብረት ምን ማለቱ ነው? Sexual orientation, sexual education and gender identity. እነዚህ ሁሉ ሶስቱ ግብረሰዶማያ ጽንሰ ሐሳብ ያላቸው ናቸው። Gender identity ማለት ብዙ አይነት gender አለ። ልክ ባለፈው እንደተናገርኩት አንድ 13 አመት ልጅ ብዙ አይነት ጾታ ነው ያለኝ ብላ እንዳለችኝ ማለት ነው ኢትዮጵያዊት። ዛሬ አንዱ ነገ ሌላው መሆን ይችላል። ጧት ወንድ ከሰዓት ሴት ደሞ ቀላይ ካስጠላይ ምንም ጾታ የለኝም እንደዚህ መኖር በቃ ይሄ አይነት አስተሳሰብ ይሄ አይነት አይዲዮሎጂና ይሄንን የነሱን ትርጉም እኛ ላይ ነው ሊጭኑ እየፈለጉ ያሉትና ይሄንን ካልተገበርክ ደግሞ ብራ አይሰጥህም ብራ ለመሰጠት ብቻ ሳይሆን ደግሞ ፈራሚ ሆነህ ባለመተግበርህ ደግሞ ጫና ይደረግብሃል እና እዚህ ወጥመዱስ መግባት አለብን ወይ ነው እና የወላጅ በልጆች ላይ ያለው ኃላፊነት የሚገርመው በዩናይትድ ኔሽንስ ዲክለሬሽን ኦፍ ሂውማን ራይትስ ወይም ደግሞ የተባበሩት መንግስታት ዓለም አቀፍ የሰብአዊ መብቶች ድንጋጌ ላይ በግልጽ ተቀምጧል ወላጆች ልጆቻቸው የሚማሩትን ነገር የማወቅ እና በዛ ላይ የመወሰን መብት አላቸው ተብሎ ተጽፏል ይሄው የተባበሩት መንግስታት ድርጅት ነው በሌላ መልኩ ደግሞ የራሱን ድንጋጌዎች ሲደፈጥጥ የምታየው እስቲ ይሄ ነገር እንግዲህ አሁን ቅድም እንዳልከው የአገሮችን ሉዓላዊነት ባህላችንና ሃይማኖታችን እንደሚጎዳ አንስተናል ወይም ደግሞ ጫና ሊያረግ እንደሚችል አንስተናልና ከዚህ አንጻር ይሄን ነገር በመቃወም እንግዲህ አሁን እኛ የመጀመሪያውን እንግዲህ ስራ እየሰራ ነው የናንተ ተቋም ይሄንን ተከትሎ እንግዲህ ጉዳት የሚያመጣው ሁሉም ማህበረሰብ ላይ ከሆነ ሉዓላዊነት ላይ ከሆነ ሃይማኖት ላይ ከሆነ የሃይማኖት አባቶች ፖለቲከኞች ይሄን ነገር በመቃወም ረገድ ምን አይነት ስራዎች መስራት አለባቸው ይሄንን አዌርነስ ክሬሽን አሁን እኛ የጀመርነውን ብቻ ሳይሆን ይሄን ነገር አስፋፍቶ ከመስራት አንጻር የተለያየ ሃይማኖት ምክንያቱም ባለፈውም ስናነሳ ያነሳነው አንድ ነገር አለ የሃይማኖት ተቋማትንም እንደ አንድ መጠቀሚያ እንደሚጠቀሙባቸው አንስተን ነበርና እንደ ትምህርት ቤቶችን የትምህርት ቤት መምህራኖችን ወስደው ሲያሰለጥኑ እንደ በጎ ነገር አድርገው ያሰለጠኗቸው እንደነበረም ያነሳነው ነገር አለና ይሄንን አዌርነስ ክሬት በማድረግ በማህበረሰቡ ዘንድ ሃይማኖት ተቋማት ምን ስራዎች መስራት አለባቸው ይሄ አደጋው ሃይማኖትን የሚያጠፋ ባህልን የሚያጠፋ ከመሆኑ አንፃር ባህል ላይ የሚሰሩ አሉ ባህልና ቱሪዝም ሚኒስቴር ሊሆን ይችላል አሁን ባህል ሚኒስቴር ሊሆን ይችላል ያለው ከሉዓላዊነትም አንፃር የተለያዩ ተቋማትና ግለሰቦች ምንድነው ይሄንን በመቃወም ሊሰሩ የሚገባቸው ስራ? በጣም ብዙ ነው። ብዙ ስራ ይተበቅብናል ማለት እኔ አሁን ከዚህ የበለጠ አደጋ ሀገራችን ላይ ተጋርጧል ብዬ አላስብም። አሁን ያሉት አደጋዎች እንዳሉ ሆነው ማለት ነው። ነገ ይሄ ተግባራዊ ቢሆን ትውልድ አጥፊ ነው። እነዚህ አሁን ያለንባቸው ፈተናዎች የሚያልፉ ናቸው። ጊዜ ይወስድ ይሆናል እንጂ ከጥቂት ጊዜ በኋላ ማንንም በሌላ መልኩ መፍትሄ ያገኛሉ። ይሄ ግን ትውልድ አጥፊ ነገር ነው እና ይሄንን ዝም ብለን ማየት አንችልም።
የሃይማኖት አባቶች ዝም ብለው ማየት አይችሉም። ይሄ የነሱ እንዳም የመጀመሪያ ስራቸው ነው። ማለትም እዚያ አሁን ህግ ሆነው እንዲተገበሩ የሚመጡ ነገሮች እኮ ባንድም በሌላም ሃይማኖት ሲፈተሹ እኮ በጣም በጣም ከባድ ኃጢያት እንደሆኑ የሚታወቁ ነገሮች ናቸው። ግብረ ሰዶማዊነት በለው ውርጃ በለው ልክ ወሲብ እንግዲህ ወሲብ ወይንም ሴክስ በትዳር ውስጥ ብቻ እንደሆነ ነው ሁሉም ሃይማኖትም ያስተምረው። እዚህ ግን ይያሉት ያለው ከ 5 6 እድሜ ላይ ጀምሮ እንደፈለክ በነጻነት ራስህን መፈተሽ ትችላለ የሚል አስተሳሰብ ነው በኮምፕሬሄንሲቭ ሴክሹአሊቲ ኤጁኬሽን እየመጣ ያለው። እና አይደለም ከህይወት ካለው ከጉዝ ነገርም ጋር በቃ ራስህን በዚህ ነገር ለማርካት መሞከር ተፈጥሯዊ ነው እየተባለ ነው እየተነገረ ያለውና እንዲህ አይነት ጤናማ ያልሆኑ ትውልዳት የሆኑ አስተሳሰቦች በፖሊሲ መልክ በስምምነት መልክ ሲመጡ የሃይማኖት አባቶች ኖ ማለት አለባቸው። ይሄንን በግልጽ ወጥተው መቃወም አለባቸውና መከታተልም ያስፈልጋል። የግድ የሆነ ሰው እስኪናገር ወይ ደግሞ የሆነ መረጃ እስኪመጣ መጠበቅ ሳይኖርብን ሁላችንም ለዚች ሀገር አው ዘብ መቆም እንዳለብንም አመላካች ነው። ወደ ፖሊሲ አውጪዎች ስንመጣ ፖሊሲ አውጪዎች ነገር እነሱ ፈርመው የሚያስተላልፉት ነገር በትውልድ ላይ ጥሎ የሚያልፈውን ጠባሳ ማሰብ አለባቸው። ሁሌም ለፊርማ ስክሪፕቶቻቸውን ሲያነሱ እዛ ውስጥ ያለውን ነገር ሁሉ በደንብ አጥነውታል ወይ? አንዳንዴ እነዚህ መጥፎ ነገሮች በፉትኖት መልኩ ሁሉ ይቀመጣሉ። ማለትም የግርጌ ከላይ እንዲሁ አታገኛቸው። ይሄ እንግዲህ ይሄ እንዲህ አይነት ሁሉ ላይ ብቻ አይደለም ሌላም አሁን አሁን እንግዲህ አስበው ይሄ ንግድና ኢኮኖሚ ትብብር ነው። እዚህ ውስጥ ግብረ ሰዶምን ምን አመጣ? አይጠብቅም። የሴክስ ትምህርትን እዚህ ውስጥ ምን አመጣ? ከንግድ ጋር ምን የሚያያይዘው ነገር አለ? ከሀገሪቱ የኢኮኖሚ እድገት ጋር ምን የሚያያይዘው ነገር አለ? እነሱ ግን ነገ በእንዲህ አይነት አስተሳሰብ የተበረዘ ትውልድ የማይጠቅም እንደሆነ የማይጠቅም እንደሚሆን ያውቃሉ። ባይዘው እኔ አንድ ነገር ማስበው ምንድነው በተለይ እንደዚህ አይነት ሁሎች ሲዋዋሉ በዚህ ጉዳይ ላይ ኤክስፐርቲስ የሆኑ ሰዎችን ካውንስል ማድረግ ሊኖርባቸው ይችላል። ለምሳሌ ከጤና ጋር የተያያዘ ጉዳይ ከሆነ የጤና ቢሮ እንዲያዩ ሊደረግ ይችላል። ሃይማኖትና ባልን የሚመለከት ከሆነ ደግሞ እንደዚሁ። ከዚህ በፊት ከነበረ ኤክስፒሪየንስ ባለፈው ውይይታችን ላይ ስታነሳው ነበር ዶክተር ቴድሮስ አዳኖም ያስተጓጎለው አንድ የሃይማኖት ህብረቶች አንድ ላይ ሆነው መግለጫ ሊሰጡ ሲሉ ሊቃወሙ ሲሉ ይሄንን ነገር ያስተጓጎለበት ሁኔታም እንደነበረ ነው የሚታወቀውና ከዚህ አንጻር አሁን ባለው መንግስት የተሻለ ነገር ይተበቃል። በተለይ ማህበረሰቡን አንድ አርጎ የሚያቆየንን አማድ የሆኑ አቋሞቻችን ባሎቻችን እንዳይሸረሸሩ እንደዚህ አይነት ሁሉ ሲዋዋሉ የሃይማኖቶች ህብረት ሊሆን ይችላል የተለያየ ሃይማኖት በየተናጠል ካውንስል ለምሳሌ አሁን ፕሮቴስታንቶች ካውንስል አለ ኦርቶዶክስ ቤተክርስቲያን ሲኖዶስ አለ ጥያቄዎችና እነዚህ ሁሎችን ብታዩዋቸው ከኛ ባል ጋር ይዳሉ ወይ ተብሎ መጠየቅስ የለባቸውም ወይ ካውንስል መደረግ የለባቸውም ወይ? እኔ እንዳውም ከዛ መቅደም ያለበት ነገር የህዝብ እንደራሴዎች ራሳቸው ይሄንን ጉዳይ በህዝብ እንደራሴዎች ስብሰባ በፓርላማ ስብሰባ ውስጥ እንዲህ አይነት ወሳኝ የሆኑ ውሎችን መፈተሽና ህብረተሰቡ ጋር ይዘወርደው እንግዲህ ህብረተሰቡ ጋር ይዘወርደው ሲባል የሃይማኖት መሪዎችንም ይጨምራል ሌሎችንም የህብረተሰብ ክፍሎች ይጨምራል በተለያየ የሙያ ዘርፍ ያሉ ባለሙያዎችንም ያካትታል እና ሐሳብ ስጡበት እንወያይበት ተብሎ በሚዲያም ጉዳዩ ቀርቦ የተለየ ተቃውሞ ሐሳብ ካለም ያው ዞሮ እቺን ሀገር የተሻለች ሀገር የማድረግ ጉዳይ ነው አይደለም ሁሉ ሰው ይዞ የተነሳው ሚዞ ሊነሳ የሚገባው በተለይ ደግሞ በስልጣን ቦታ በህዝብ ተወካይነት ቦታ ሰው ሲቀመጥ እቺን ሀገር የተሻለች ሀገር አድርጎ ለትውልድ ለማስተላለፍ ነገ ልጆቻችን የተሻለች ኢትዮጵያን እንዲረከቡ የማድረግ ስራ ነው እየተሰራ ያለው ወይም ሊሰራ የሚገባው እና ያንን ታሳቢ ካደረግን በደንብ ተብጠርጥሮ ነው የሚፈተሸው ይሄ ነገር። እያንዳንዱ አግሪመንት ትራክ ሬከርዳቸው ነው የኋላ ታሪካቸውን እኮ እናቃለን እነዚህ ሀገራት አይደል እንዴ?
ሲመጡ ባንድ እጅ ሰጥተው በሌላው እንደሚወስዱ ምናቀው ነው። እነዚህ ሀገራት ኢኮኖሚያቸው የተመሰረተው በአፍሪካ ሀገራት ላይ እንደሆነ ይታወቃል። ይሄ ግልጽ ነው። እነሱ ራሳቸው በግልጽ በአደባባይ ወጥተው አፍሪካ ማደግ የለባትም፣ አፍሪካ ካደገች አሜሪካና አውሮፓ እስያም ኢኮኖሚያቸው ይድቃል ብለው በግልጽ እየተናገሩ ለነዚህ ሀገራት የምንሰጠው የኢኮኖሚ ፖሊሲ እንዳያድጉም ያደርጋቸው ነው ብለው በግልጽ የሚናገሩ ሰዎች ናቸው። ካደጉ ለኛ አደጋ ነው ብለው እና አሁን ይሄንን አግሪመንት ይዘው ሲመጡ በእውነት ለኛ አስበው ነው ተብሎ መጠየቅ አለበት። እና አሁን በግልጽ እዚህ ውስጥ ያሉ ነገሮች እነዚህ አሁን የተጠቀስኳቸው ሁሉንም አላነሳሁም፣ አስፈላጊ ከሆነ መዝጊያዬ ላይ አነሳቸዋለሁ። ግን እነዚህ ነገሮች ምንድነው ኢንቴንሽናቸው፣ ውስጣቸው ያለው ሐሳብ ምንድነው ተብሎ መጠየቅ አለበት። አሁን ለምሳሌ ኢትዮጵያን ወክለው ብራሰልስ ያሉት ዲፕሎማት ይሄ መጠየቅ አለባቸው። አሁን በቅርብ ጊዜ ከሁለት ሳምንት በኋላ የኢዩኤዩ ወይም የኤዩኢዩ የአውሮፓ ዩኒየን እና የአፍሪካ ዩኒየን የውጭ ጉዳይ ሚኒስትሮች ስብሰባ ብራሰልስ ውስጥ ይካሄዳል። አሁን ከሁለት ሳምንት በኋላ ይሄ ጉዳይ አንዱ አጀንዳ እንደሚሆን ጥርጥር የለው። እዛ ላይ ፈቃዳቸውን ከሰጡ ሚኒስትሮች የአፍሪካ ህብረት ቶሎ እንዲፈረም የአውሮፓ ህብረት ቶሎ እንዲፈረም ስለሚፈልግ ወደ ፊርማ ነው የሚሄደው፣ ማለት አወንታዊ ምላሽ ከሰጡ ማለት ነው። ከዚያ በኋላ ደግሞ እንዳልኩ መጋቢት ላይ ወይ ደግሞ ሰኔ ላይ ይሄ ነገር ይፈረማል። ቶሎ እንዲፈረም ደግሞ ይፈልጋል። በተለይ ደግሞ የአውሮፓ ህብረት የጊዜው ፕሬዚደንት ፈረንሳይ ነች። አሁን ከሰኔ በኋላ ስልጣኗን ስለምታስረክብ ይሄንን አስፈጽሜ ነው መሄድ የምፈልገው ብላ በግልጽ የተናገረች እንዳንድ ስኬት ማለት ነው በስልጣን ዘመኗ። እና ብራሰልስ ያሉ የኢትዮጵያ አምባሳደር እና ዲፕሎማቶች ይሄን ጉዳይ ትኩረት እንዲሰጡት እየጠየቅን ነው። አሁን እንግዲህ ሌላ ምንደርስበት መንገድ እስክናገኝ እነሱ ጋር ማለት ነው። ግን ይሄ አሁን ህዝብም ሰምቶ በቃ ይሄን መልእክት የሚሰሙ ሁሉ ባላቸው ቻነል አው እና አክሰስ ሁሉ ተጠቅመው ምን እየተደረገ ነው ብለው መጠየቅ አለባቸው። እንደገናም አፍሪካ ህብረት ኢትዮጵያን ወክለው ያለው አምባሳደር ያው በስም መጥራት አያስፈልገኝም፣ እሳቸውም ይሄን ጉዳይ ትኩረት ሊሰጡት ይገባል። ለምን እዛ ህብረት ውስጥ ስንሆን አንዱ አላማው ምንድነው? አፍሪካውያን በአንድ ሆነን ድምጻችንን ለዓለም እናሰማበት መድረክ ስለሆነ ይሄን አይነት ነገር 48 የአፍሪካ ሀገሮች ኢትዮጵያን ጨምሮ ሲፈርሙ ኢትዮጵያ እዚህ ውስጥ ኖ የማለት ድምጽ እንዳላት ሊታወቅ ይገባል። ማለት ድምጿን ልታሰማ ይጠበቃል። ያው ደግሞ እንደ ታሪክ በነጻነት ያለን ምንታወቅበትም ስለሆነ ምሳሌ መሆን ያለብን ሀገር ነው። በጣም ትክክል። በጣም እና የነጻነት ተምሳሌት መሆናችን መቀጠል አለበት። እና ደግሞ የሚገርምህ አፍሪካ ሀገራት ኢትዮጵያን እንድትመራቸው ይጠብቃሉ። ይህንን በተለያዩ አጋጣሚዎች ለመታዘብ ችያለሁ። ዊ ዋንት ዩ ቱ ሊድ አስ ዊ ዋንት ሊደርሺፕ ፍሮም ኢትዮጵያ እና ጎ ሊድ አስ እያሉ ምሩን፣ ኢትዮጵያ ትምራን፣ ከኢትዮጵያ አመራርን እንጠብቃለን ብለው በግልጽ ይናገራሉ አፍሪካ ሀገራት። እና አሁን ባለፈው ይህን ነገር አለመፈረሟ ኢትዮጵያ ለሌሎች የአፍሪካ ሀገራት አቅምን ይፈጥርላቸዋል። ከዚህ በኋላ አንድ ባንድ ከዛ ስምምነት ሊወጡ እንደሚችሉ ጠብቃለሁ። እንደዛው ደግሞ ይህንንም ጉዳይ በሚመለከት እርዳታው ይቀር አይደለም፣ እርዳታውን በነጻ ከሰጡን እንቀበላለን። ግን ሌላ ይሄ ስትሪንግስ አታች ዲሉታል ፈረንጆች ማለት የሆነ የሆነ ነገር እያሰሩ አይላኩብን። ወይ ብሩ ይቅር፣ ከሰጡ ደግሞ በነጻነት እንድንጠቀም እንጂ የራሳቸውን አጀንዳ ለማስፈጸም የሚጠቀሙበት ብር ሆኖ እኛ ጋር ይምጣ። እና ይሄንን ደግሞ ኢትዮጵያ ድምጿን ከፍ አድርጋ ካሰማች እርግጠኛ ነኝ ሌሎች አፍሪካ ሀገሮችም ይሄን ጉዳይ ያጮሁታል። እና ይሄ ነገር እዚህ ውስጥ ያሉት በጣም አደገኛ የሆኑ ይዘቶች ወይንም ፕሮቪዥንስ እስኪስተካከሉ ድረስ መፈረሙ ይዘገያል ማለት ነው። በጣም ጥሩ። እስቲ ምናልባት ዶክተር በመጨረሻ ለተመልካቾቹ በሁሉም ሴክተር ላሉ
ይሄንን ጉዳይ በዚህ አጥኖ ተሰጥቶ ትኩረት ተደርጎ እንዲታይ ሊያደርጉ ይችላሉ ለሚባሉ አካላት ተቀለል አርገም ተስተላልፈው መልእክት ምክንያቱም ሁለት ወር ውስጥ ሌሎችም ተጨማሪ ብዙ ስራዎች መስራት ሊኖርብን ይችላል። ይሄ መጀመሪያው ሴሽናችንም ስለሆነ እስቲ ምን ይደረግ የሚለውን ለመንግስት አቋማት ለመንግስት አካላት እንዲሁም ለህዝቡ ለአጠቃላይ ህዝቡ በዚህ ጉዳይ ላይ አዌርነሱን ክሬት ቢያደርግ ልጆቹን ራሱና ቤተሰቡን እንዴት መጠበቅ እንዳለበት ልጁ ትምህርት ቤት ደርሳ ስትመጣ እንደዚህ አይነት ባለፈው እንዳነሳው ትምህርት ቤቶች ውስጥ እንደዚህ አይነት አሁንም ስልጣና በስውር እየተሰጠባቸው ወይም ትምህርት እየተሰጠባቸው ያሉ ቦታዎችም ሊኖሩ ስለሚችል ልጆቻቸውና ቤተሰባቸው እንዴት ፕሮቴክትም እንደሚያረጉ እንዲሁም ይሄን ነገር ውል ውስጥ እንዳንገባ መንግስትና ይሄንን ጉዳይ የሚመለከታቸው ስልጣን ይዘው ይሄንን ስራ ሊያስፈጽሙ የሚችሉ ሰዎች ምን ማድረግ እንዳለባቸው ሐሳብን አጠቅለል አድርገው ብሰጣቸው ያው ከመንግስት ሊጀምር ለምን አሁን ጊዜ ያለቀብን ስለሆነ ማለት ነው። እና እንግዲህ በጣም ትልቅ አደራ ነው መንግስት ላይ ህዝቡ ያስቀመጠው ባለፈው በተደረገው ምርጫ ማለት ነው። እና ስለዚህ ያንን አደራ እንዲወጣ ይጠበቃል። ከጠቅላይ ሚኒስትር ጀምሮ በተለይ ደግሞ የውጭ ጉዳይ ሚኒስትር ይሄንን ጉዳይ ትኩረት እንዲሰጡ በዚሁ አጋጣሚ መጠየቅ ፈልጋለሁ። እና ክቡር የውጭ ጉዳይ ሚኒስትሩና በስራቸው ያሉ ዲፕሎማቶች ይሄንን ጉዳይ ኢትዮጵያን ወክለው ስለሚፈርሙ ከመፈረማቸው በፊት ሊጠይቋቸው የሚገቡ ጥያቄዎች እንዳሉና እነዛን ጥያቄዎች ደግሞ ፈጥነው እንዲጠይቁ ማሳሰብ ፈልጋለሁ። ለምሳሌ ኤስአርኤችአር ስትሉ ምን ማለታችሁ ነው? ምክንያቱም እኛ ጋር ያለው ባህል፣ ሃይማኖት እና ደግሞ ስነ ምግባር አጠቃላይ ሁኔታው እናንተ ከምታስቡት ጋር አብሮ ስለማይሄድ ወይ ይሄንን አውጡልን ወይ ደግሞ ይሄንን መፈጸም ግዴታ ያልሆነበት እንደ ምርጫ ቢቀር አዎ ግዴታ ያልሆነበት የፈለገ ይተግብረው። ደቡብ አፍሪካ አሁን ሰየው ብላ ነው የምትቀበለው ኦሬዲ ህጓው ስላለ ግብረ ሰዶማዊነት እና ማንፈልግ ሀገራት ግን ይሄንን አስገዳጅ ሆኖ እንዳይቀመጥ እነዚህ ነገሮችን አንፈልጋቸውም እዛ ውስጥ ካሉ ይሆኑ ግን እኛን አስገዳጅ ሆኖ እንድንፈጽማቸው እንዲጠበቅ አንፈልግም። ስለዚህ ይሄንን አድርጉልን ብለው መጠየቅ አለባቸው። ሌላው የሉዓላዊነት ጉዳይ ማለትም ኢትዮጵያ በአፍሪካም ደረጃ በአለም ደረጃ የገባቻቸው ውሎች ጠቃሚ ውሎች ይያሉ ይሄ ግን እነዛን ደፍጥጦ እነዛን ቢኖሩ ይሄ ህግ መፈጸሙ የግድ ነው ተብሎ የተቀመጠበት አይነትን ህግ ምን ማለት ነው? ሉዓላዊነትን መዳፈር ህጋችንን እንድንቀይር ማስገደድ እጅ መጠምዘዝ አይደለም ወይ ተብሎ መጠየቅ አለበት። ሌላው ኢንተርናሽናል ትሪቲስ ብለው የሚያመጧቸው ይሄ በየስብሰባው የሚወጡ ዶክመንቶች አሉ አውትካም ዶክመንትስ ቀደም ተቅሽዋል እነዛን የመተግበር ግዴታ አለ ተብሎ ተቀምጧል። የሚገርመው አሁን ከነዛ ዓለም አቀፍ ከተባሉ ስምምነቶች ጀርባ ሁሉ የአፍሪካ ህብረት አለ ማን ነው የአውሮፓ ህብረት ይቅርታ አለ። ለምሳሌ ማፑቶ ፕሮቶኮል የሚባል ማፑቶ ፕላን ኦፍ አክሽን የሚባል አለ አፍሪካውያን ተሰብስበው የወሰኑት የተግባር አቅጣጫ ተብሎ እስከ 2030 ድረስ ከዚህ በኋላ ሌላ 8 አመት ድረስ እንዲተገበርና እዛው ውስጥ በዝርዝር ስታይ ይሄ ነገር ገብቷል። እንዴት ሊገባቻለ የአውሮፓ ህብረት እንደገናም ደግሞ ዩኔስኮ የኤንኤፍፒ ከጀርባ ሆነው አቀነባብረው ያስቀመጡት ዶክመንት እንደዛው አይነት ስምምነቶችን የመተግበር ግዴታ የለብንም ብለን በግልጽ መናገር አለብንና መቼም እንደው ሌላው ቢቀር የሉዓላዊነት ነገር ግዴታ የለንም ወይ እነዚህ ሰዎች መተው ጋችንን ጋቹን ቀይሩ የማለት መብት አላቸው የነሱን ፈቃድ እንድንፈጽም ህግ ስልስ ህገ መንግስትንም ጭምር ማለት እንዲህ አይነት ነገር ሲሆን ዝም ማለት የለብንምና የውጭ ጉዳይ ሚኒስትርና እንዳልኩት በብራሰልስ እንደገናም በአፍሪካ ህብረት ያሉ ኢትዮጵያን የሚወክሉ አምባሳደርስ ይሄንን ቆም ብለው እንዲያስቡና ምክንያቱም ነገ ተጠያቂ መሆናቸው አይቀርም። ስለዚህ ይሄንን አደራ ማለት ፈልጋለሁ። ሌላው ደግሞ የህዝብ እንደራሴዎች እርግጠኛ ነኝ ይሄን መልእክት ይሰማሉ እና ይሄን መጠየቅ አለባቸው።
በሚቀጥለው ስብሰባ አሁን በቅርብ አስቸኳይ ስብሰባ እኮ የሚጠራበት ጉዳይ ነው። ከዚህ ላነሱ ነገሮች አስቸኳይ ስብሰባ ተጠርቶ ያውቃል። ይሄ ደግሞ በጣም አንገብጋቢና ትኩረት የሚያሻ ጉዳይ ስለሆነ 20 አመት ለትውልድ ለልጆቻችን የምናወርሰው መርዝ መኖር የለበትም። ነገ ከነገ ወዲያ ምን ደነግጥበት ነገር መኖር የለበትም። እንዲ ነገር ተፈርሞ ነበር። ኢማጂን አንድ ሰው ነው ፊርማው የሚያስቀምጠው፣ ግን ለሚሊዮኖች የሚተርፍ መዘዝ። ምናልባት ያ ሰው ነገ በህይወት ላይኖርም ይችላል፣ ግን ለራሱም ልጆች ለኔም ልጆች ነገ ልጆቼ ግብረሰዶማዊነትን ወይ ልጆቼም ግብረሰዶማዊነትን በቃ እንዲማሩ በትምህርት ቤት የሚሆንበት ነገር በአንድ ሰው ፊርማ እንዲጸደቅ አልፈልግም። ለምን ስል የምሬን ነው። ለምን ይደረጋል? እና እዛ ጋ ያለው ሰው የህዝብን አደራ ተቀብሎ ነው እና ያለው ከመፈረሙ በፊት ከጀርባ ያለውን በሚሊዮን የሚቆጠሩ በመቶ ሚሊዮን የሚቆጠሩ ህዝቦችን ወክሎ ነው ያን ፊርማ የሚፈርመው። ያጀቡ ሌላው ነገር እሱ ሌላ ጉዳይ ነው። አደራው ነው የሚበልጠው። ሌላው ጥቅሙ እሱ ሌላ ጉዳይ ነው። በስልጣን እርከን ካንዶ ወደ ሌላው መሄዱ ጉዳይ ሌላ ጉዳይ ነው። አደራው ይበልጣል። አካውንታቢሊቲ ተጠያቂነት እንደው በሰው ባንጠየቅ በእግዚአብሔር እንጠየቃለን። ምክንያቱም ስልጣን ሁሉ ከእግዚአብሔር እንደመጣ ስለምናምን ማለት ነውና ሌላው የሃይማኖት መሪዎችም ይሄን ጉዳይ ትኩረት ሊሰጡት ይገባል። ሁልጊዜ የሚወሰኑ ሳኒዎች የሚፈረሙ ፊርማዎች ምንድነው ኢምፕሊኬሽናቸው ያላችሁ የኋላ መዘዝ ምንድነው የሚለውን የሚያጠና አካል ሊኖር ይገባል። በሃይማኖት ህብረትም ውስጥ በተለያዩ እምነቶች ካውንስሎች ውስጥ ይሄ እኮ ነው አንዱ ተልእኮ፣ የሃይማኖት አባቶች ተልእኮ ምድርን ከክፋት መጠበቅ ማለት ነውና ይሄን ስራ የሚሰራ ክፍል መኖር አለበት። እንደ ዋች ዶግ ማለትም በቃ ይሄ በቃ የስለላ ስራ የሚሰራና መንግስትን የሚያስጠነቅቅ ቀድሞ ማለት ነው። እንዲህ አይነት ነገር አለ፣ ይሄ ነገር መደረግ የለበትም። ይሄ ማለት ማስጠንቀቅ ማለት ማስፈራራት ማለት አይደለም። ማለት በጤና ማጎኑ ነው መረዳት ያለብን። ይሄ ነገር አደጋ አለውና መሆን የለበትም ማለት እርስ በርስ እየተጠባበቅን አገራችንን የተሻለች ሀገር የማድረግ እኮ ነው የሁላችንም ምኞት። እና ምንድን ነው ያለው ነገር እውነትነቱ እስከየት ድረስ ነው ተብሎ ይመረመራል። ይሄ በግልጽ አፍጥጠው የወጡ ነገሮች በመረጃ እያሉ ግን በቃ የፈለገው ይሁን ብሎ ደግሞ መፈረም ተጠያቂነት አለበት። እና ያው አልሰማውም አላየውም እንዳይሉ ቢያንስ እነዚህ ነገሮች በግልጽ ማሳወቅ ይጠበቃል። አዎ። እና በመጨረሻም ሚዲያው ብዙ ነገሮችን ሲያወራን ሰማልንና ግን እንዲህ አይነት ሽዎች አይበልጡም ወይ አይቀድሙም ወይ? እነዚህ ነገሮች በደም መፈተሽ አንዱም እኮ የሚዲያ ስራ ይሄ ነው አይደለም? ኢንቨስቲጌቲቭ ጆርናሊዝም ማለት የግድ መረጃው አፍጥጦ እስኪወጣ መጠበቅ የለበትም። ገና ፈልጋችሁም አይደል አንዳንዴ ቆፍራችሁ የምታወጡት። እና ይሄም አንዱ የጆርናሊዝም ተልእኮ እንደሆነ አስባለሁ። እና ሚዲያውም ጉዳዩን ሊያጮኸው ሊያወራበት ሊነጋገርበት ሌሎች ባለሙያዎችንም ጠርቶ ምን ማለት ነው ብሎ ያው ህብረተሰቡን ግንዛቤውን መጨመር አለበት ብዬ አስባለሁ። እና በዚሁ አጋጣሚ የኛ ቲቪ እየሰራ ያለውን ስራ ሳላደንቅ አላልፍም። እና ይሄ ነገር እየበረታ እየጨመረ እንዲሄድም ማሳሰብ ወዳለሁ። እና ይህንን ነው አንድ ቀረ ምለው ነገር ካለ ምናልባት የባለሙያዎች ማለት ኢትዮጵያ ብዙ የተማሩ ሰዎች አሏት። በተለያየ ስልጣን እርከን ላይ ያሉ ብቻ ሳይሆኑ በሙያቸው አንቱ የተባሉ ሰዎችም ይህ ይመለከታቸዋል። ኢትዮጵያ ያስተማረቻቸው ደሃው ህዝብ በከፈለው ታክስ የተማረው ህዝባችን ይሄ ይመለከተዋል በቀጥታ ማለት አንብበን መረዳት ይቻልነው እኮ ስለተማርን። እነዛ ሰዎች በቃላት ጨዋታ ነው እንዲህ አይነት ነገር ውስጥ እየጨመሩ ነው ያሉት። እና እነዚህ ነገሮች ምንድናቸው ብሎ መጠየቅ አቅም ያላቸው በርካታ ኢትዮጵያውያን አሉና የአገር ጉዳይ ግድ ሊላቸው ይገባልና እነሱንም
እንዲነሱ ማሳሰብ ፈልጋለሁ። እግዚአብሔር ኢትዮጵያን ይባርክ። እንግዲህ ውድ የኛ ቲቪ ተመልካቾቻችን የዛሬው የኛ እንግዳ ፕሮግራማችን ይህን ይመስል ነበር። እኛም እንግዲህ ከዶክተር ሲዩም አንቶኒዮስ የተሰጠንን አሳይመንት ተቀብለን በዚህ ጉዳዮች ላይ ሌሎች እንግዶችን ለማቅረብ ጥረት እናደርግ ይሆናል። ሁላችንም የምንኖርባት ሀገር ምቹና ደህንነታችን የተጠበቀበት እንድትሆን አደጋጣ የሆኑ እንደዚህ አይነት ጉዳዮች ውስጥ ስንገባ በንቃት መከታተል እንዳለብን ጥሩ አስተያየት ነው የሰጡን። ተመልካቾቻችን እንግዲህ እዚህ ፕሮግራም ብዙ ነገር እንደተማራችሁበት ምንም ጥርጥር የለኝም። ይሄን ፕሮግራም በዩቲዩብ እያያችሁ ያላችሁ ተመልካቾቻችን ሌሎች ተመልካቾች ይሄን መልእክት እንዲያገኙ ሼር በማድረግ አጋርነታችሁን እንድትገልጹ እናንተም የበኩላችሁን እንድትወጡ ጋብዛለሁኝ። ከሌሎች የኛ ቲቪ ፕሮግራሞች ጋር መልካም ቆይታ።